በሀገሪቱ ግዙፍ ፕሮጀክቶች ገንዘብ በመመዝበር ወንጀል የተጠረጠሩ የቀድሞ የሜቴክ ዋና ዳይሬክተር ክንፈ ዳኘው ፍርድ ቤት ቀረበው። የኢትዮ ቴሌኮም ከፍተኛ የስራ ኃላፊ የነበሩት ወንድማቸው ኢሳያስ ዳኘውም የጥቅም ትስስር ፈጥረዋል በሚል አብረዋቸው ፍርድ ቤት የቀረቡ ሲሆን ሌሎች ተጠርጣሪዎችም ቀርበዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ባልደረባችን ጥላሁን ካሳ እዚህ ስቱዲዮ ይገኛል። ከእሱ ጋር ቆይታ ይኖረኛል። እንደምናመሸ ጥላሁን። እንዴት አመሸሽ? እስቲ የፍርድ ቤት ውሎ ምን ይመስል ነበረ? አመሰግናለሁ አልጋንሽ። እንግዲህ አሁን እንደተጠቀሰው ዛሬ በፌዴራሉ ከፍተኛ ፍርድ ቤት 10ኛ ወንጀል ችሎት የቀረቡት ተጠርጣሪዎች በቁጥር 9 ናቸው። ከተወሰኑ ደቂቃዎች በፊት ነው አመሻሽ ላይ ችሎቱ የተጠናቀቀው። በዋና ዳይሬክተርነት ሜቴክን ሲያገለግሉ የነበሩት ሜጀር ጀነራል ክንፈ ዳኘው፣ የኢትዮ ቴሌኮም ከፍተኛ ስራ ኃላፊ የነበሩት ወንድማቸው ኢሳያስ ዳኘውም እንደዚህ በቀዳሚነት መዝገባቸው የቀረቡ ተጠርጣሪዎች ናቸው። የብሔራዊ መረጃ ደህንነት አገልግሎት ከፍተኛ ስራ ኃላፊ የነበሩት አቶ ያሬድ ዘሪሁንን የእስር ማዘዣ ወጥቶባቸው ሳለ አሻሿቸው በሚል ወንጀል የተጠረጠሩት ንስሐ አባታቸው አባ ሀብተ ማርያም ኃይለ ሚካኤልና በሹፍርና ሙያ ያገለግሏቸዋል የተባሉ ሁለት አሸናፊ ታደለም ፍርድ ቤት ቀርቧል። በዛሬው ችሎት የተጠረጠሩት የወንጀል ድርጊታቸው ጠበቃ ስላላቆሙ ያልተዘረዘረው ሶስት ግለሰቦችም እንደዚሁ ቀርቧል። ትግስት ታደሰ፣ የኢትዮጵያ ቴሌቪዥን ጋዜጠኛ ባልደረባ የነበረችው ፍጹም ይሽጥላና ቸርነት ዳናም እንደዚሁ ቀርቧል ማለት ነው። በሰብአዊ መብት ጥሰት ወንጀል ተጠርጥሯል የተባሉት ረዳት ኢንስፔክተር ኪዳን ያሰፋና አቶ ሳሙኤል ግዴሳም እንደዚሁ ከ9ኙ ተጠቃሾች ናቸው። በዋነኝነት እንግዲህ ከሜቴክ ጋር በተያያዘ በከባድ ሙስና ወንጀል የፌዴራል ፖሊስ ኮሚሽን የምርመራ ቡድን ለፍርድ ቤቱ ያቀረበው እንግዲህ ሜጀር ጀነራል ክንፈ ዳኘው ከ2002 ዓ.ም ጀምሮ ሜቴክን በኃላፊነት ሲያስተዳድሩ 15 የሚጠጉ ኢንዱስትሪዎችን በስራቸው ያስተዳድሩ እንደነበረም ተጠቅሷል። የሚጋ ፕሮጀክቶች ያለጋው ጨረታ ግዢን መፈጸም አሁን ቀደም ብሎ ከሰማነው ዜናም ስንነሳ በዋነኝነት ዛሬ ፖሊስ የገለጸው ይሄ ጨረታ ማለት ስራ ያጓትታል፣ ጨረታ አያስፈልግም የሚል ትልቅ መርህ ነበራቸውን የሚባለው ይህንን ተጠቅመው ስልጣናቸውን ያላግባብ በመገልገል ራሳቸውና ለሌሎችም ያልተገባ ጥቅም አስገኝተዋልና በቢሊየን የሚቆጠር ገንዘብም እንዲባክን አድርገዋል የሚል ነው። ከነዚህ ፕሮጀክቶች እንግዲህ የታላቁ ህዳሴ ግድብ ግንባታ፣ የደን ምንጣሩ፣ ስኳር፣ የያዩ ፋብሪካ፣ የማዳበሪያ ፋብሪካዎችም ተጠቃሾች ናቸው። በእነዚህ እንግዲህ በርከት ያሉ ገንዘቦች መመዝበራቸውን በዚሁ ደግሞ እሳቸው በዋነኝነት አስተዋጽኦቸው ከፍተኛ እንደነበረም ነው ለፍርድ ቤቱ ፖሊስ የገለጸው ማለት ነው። ሌላው በተደጋጋሚ ከጠቅላይ አቃቢ መግለጫና ትላንትና ከቀረበውም ዶኩሜንተሪ ለመረዳት እንደተቻለው እነዚህ የሁለቱ መርከቦች ጉዳይ ነው። እነዚህ ሁለት መርከቦች በተለይ በኢትዮጵያ የባህር ትራንስፖርት ሎጂስቲክስ ባለስልጣን ለ28 ዓመታት ያገለግሉ ሁለት መርከቦች ነበሩ። እነዚህ ሁለት መርከቦች ከዚህ በኋላ ቢጠገኑም ስራ ላይ ሊውሉ አይችሉም። ስለዚህ ከዚህ በኋላ ስክራፕ ይሉታል በቋንቋቸው፣ በሙያ ቋንቋ ማለት ነው። እነዚህ ለጥገና ውዳቂ ብረታ ብረት የሚባሉ ናቸው። እነዚህ ሁለት መርከቦች ቦርዱ በዚህ መልኩ ቢያጸድቅም እሳቸው ግን በሌላቸው ሙያ ከውጭ ደላሎች ጋር በመመሳጠር እነዚህ ሁለት መርከቦች ወደ ውጭ ሄደው ለንግድ አገልግሎት እንዲሰማሩ አድርገዋል። በዚህም ከፍተኛ የሀገሪቱ የውጭ ምንዛሪ ወደ ውጭ እንዲሸሽ አድርገዋል የሚል ነው። በጅቡቲ ባህር ላይ ለስድስት ወራት እንደቆዩና ከዚያም የተለያዩ ስራ ወጪ ሲደረግባቸው ቆይቶ ለጥገና ወደ ዱባይ እንደሄዱ ከዚህ ጋር ተያይዞ ሀገሪቱ ወደ 29 ሚሊዮን ዶላር ያጣችበትና ነገር ግን ሲሸጡ ደግሞ ሁለቱ መርከቦች ወደ 2.6 ሚሊዮን ዶላር መሸጣቸውም በዚህም ሀገሪቱ ለከፍተኛ ምዝበራና ኪሳራ መዳረጓ ነው የተገለጸው። በሌላው የያዩ ማዳበሪያ ፋብሪካም እንደዚሁ በ11 ቢሊዮን ብር እንዲገነባ ነው በጀት ተይዞ የነበረው። ከዚህ ጋር ተያይዞ ይሄ የሲቪል ስራ ለሚባለው 25% ምንም ባልተሰራበት 2.5 ቢሊዮን ብር እንዲከፈል ተደርጓል የሚለውም ተጠቅሷል። ከእስራኤል ለበርካታ ዓመታት ያገለገሉ ስድስት አውሮፕላኖችም እንደዚሁ ያለአግባብ የጉምሩክ ስነስርዓት ያልተፈጸመባቸው፣ የግዢ ሂደት ያልተከናወነባቸው ወደ ሀገር ውስጥ እንዲገቡ ተደርጎ እንደገና ለንግድ ዓላማ የሚውሉ በሚባልበት ጊዜ የሲቪል አቪዬሽን ባለስልጣን ከልክሏል። ነገር ግን እነዚህ ስድስት አውሮፕላኖች የወጣባቸው ገንዘብ ከፍተኛ ሆኖ ሳለ በአሁኑ ሰዓት ምንም አገልግሎት ሳይሰጡ በደጀን አቪዬሽን ቆመው እንደሚገኙና ለዚህ ሁሉ ኪሳራና ብክነት የሜጀር ጀነራሉ ተሳትፎ ከፍተኛ እንደነበር የተገለጸው። እንደዚሁም 12 ሚግ 23 የሚባሉና 12 ሄሊኮፕተሮችም በዚህ መልኩ ባክነው እንደቀሩና ሜቴክ ጀርመን ሀገር ከሚገኝ ኩባንያ ጋር የነዳጅ ፋብሪካ ለመገንባት በ7 ሚሊዮን ዩሮ ውለታ ፈጽሞ ምንም ባልተከናወነበት 4 ሚሊዮን ለዚህ ኩባንያ 4 ሚሊዮን ዩሮ ተከፍሎ ነገር ግን 1 ሊትርም በሰዓት ወደ 150 ሊትር ያመነጫል የተባለው ፋብሪካ 1 ሊትርም ሳያመነጭ እንደቀረና እንግዲሁም እንደዚሁም ደግሞ የ10 ስኳር ፋብሪካዎች ተጀምሮ ባልተጠናቀቁበት በሚሊዮኖች የሚቆጠር ገንዘብ ሜቴክ ወደ ካዝናው ካስገባ በኋላ ነገር ግን ምንም ስራ ባለመኖሩ በአሁኑ ሰዓት ለእነዚህ ሁሉ ድምር ኪሳራዎች በዋነኝነት የሜጀር ጀነራሉ አስተዋጽኦ ከፍተኛ ነበር የሚለው ተጠቅሷል። እንግዲህ በዋነኝነት ከእሳቸው ጋር ደግሞ በጥቅም ትስስር ፈጥሯል የተባሉት የኢትዮ ቴሌኮም የከፍተኛ የስራ ኃላፊ የነበሩት ኢሳያስ ዳኘውም እንደዚሁ በተመሳሳይ ያለ ጨረታ
የግዢ ሂደቱን ባልተፈጸመ መልኩ ያለ ጨረታ ሂደት ለሜቴክ ስራዎች እንዲሸጋገሩ አድርጓል በሚል ከፍተኛ ሀብት አካብተዋል በሚል የተጠረጠሩት እንግዲህ በዚህ ሁሉ ፖሊስ ይቀረኛል ለሚል ምርመራ ስራዎችን ለማደራጀት 14 ቀን ተጨማሪ ጠይቋል። ነገር ግን ሜጀር ጀነራል ክንፈ ዳኘውና ወንድማቸው አንደኛ የዋስትና መብታችን ሊከበር ይገባል የሚለውን ጥያቄ አንስተዋል። ለመከራከርና ይህንን ምላሽ ለመስጠት ደግሞ ገቢ የለንም፣ በተለይ ሜጀር ጀነራል ክንፈ 4000 ብር ነው በጥሮታ ማገኘው፣ ስለዚህ መንግስት ተከላካይ ጠበቃ ያቆምልን ብለው አንስተዋል ማለት ነው። ፍርድ ቤቱ ቃለ መሐላ አቅም እንደሌላቸው ገቢ እንደሌላቸው በማረጋገጡ እሳቸውና ወንድማቸው ነገ በተከላካይ ጠበቃ ቆሞላቸው ምላሽ እንዲሰጡ የተደረገበት ሁኔታ ነው ያለው። ሌሎችም ከቀደም ብዬ ያነሳዋቸው ተጠርጣሪዎች ከእነሱ ጋር ዛሬ የመጡ 7ቱ ማለት ነው። በተለይ ከያሬድ ዘሪሁን የደህንነት ከፍተኛ ኃላፊው ጋር በተያያዘ አሸሽቷል የተባሉ የንስሐ አባቱና ሾፌራቸው የተባሉት እነሱ ምንም እንደማያውቁ ዛሬ አስረድተዋል። ነገር ግን ፍርድ ከፖሊስ ባደረገው የተቃውሞ ክርክር ፍርድ ቤቱ ግራና ቀኙን መርምሮ 10 ቀን የዋስትና መብታቸውን ከልክሎ 10 ቀን ፈቅዷል ማለት ነው። የሌሎችን ደግሞ እንደዚሁ በነገ ዕለት ይታያል ተብሎ ቀጠሮ ሰጥቷል። አልጋነሽ፣ ለሰጠን መረጃ እናመሰግናለን። ጥላው አመሰግናለሁ።